ምርጫ ተኩር አዳዲስ ሱነቶችና ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ተገኙባቸው ያልተጠበቁ ቦታዎች ውድ ያሰሜዳ ታዳሚዎቻችን አብራችሁን ቆዩ። በጉጉት ሲጠበቅ የነበረው ስድስተኛው ሀገራዊ ምርጫ ዛሬ ከሌሊት ጀምሮ እጅግ በርካታ መራጭ ህዝብ በተገኘበት እየተካሄደ ይገኛል። ዛሬ ከማለዳ በፊት ነቅሎ በመውጣት በበርካታ ክልሎች በመዲናችን አዲስ አበባ ጨምሮ ምርጫውን እያካሄደ የሚገኘው ህዝብ ፍጹም ሰላማዊ በሆነ እንቅስቃሴ ውስጥም ይገኛል። ከሰዓታት በፊት በዛሬው የምርጫ ሁነት ዙሪያ የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በቀጥታ ስርጭት ለጋዜጠኞች በሰጡት መግለጫ ምርጫው እስካሁን በአንዳንድ አካባቢዎች ላይ ካጋጠመ የቁሳቁስ እጥረት የተነሳ የተወሰነ እንከን መኖሩን ይህም ካስተሻሸገ የመነጨ እንደሆነና መራጮችም ላጋጠማቸው መግለላት ይቅርታ ጠይቃለሁ ሲሉ ሐሳባቸውን ገልጸዋል። በተለያዩ አካባቢዎች የተለያዩ የመንግስት ባለስልጣናት የፖለቲካ ፓርቲ አመራሮች በመርጫው ላይ እየተሳተፉ ይገኛሉ። ከዚህ መካከል ዛሬ የበርካታ ኢትዮጵያውያን ቀልብ የሳበውና እያነጋገረ ያለው የጠቅላይ ሚኒስትር ዶክተር አብይ አህመድ ሎ ነው። ዛሬም በስራ ላይ የሚገኙት ጠቅላይ ሚኒስትሩ ዛሬ ከማለዳ ጀምሮ በበርካታ ቦታዎች ላይ ሲዘዋወሩ ታይተዋል። ማልዶ ከፖስኪን አደባባይ ቄራ ጎፋማ ዞሪያ አድርጎ ጎፋማ ሰለጨ የሚደርሰውን የመንገድ ፕሮጀክቶችን ጎብኝተዋል። እቺግኝ ተከላ መርሃ ግብር አከናውነዋል። በመቀጠልም በቀዳማዊ ተመበይ ጽፈት ቤት በመሐመድ ቢን ዘይድ ድጋፍ አድራጊነት እየተገነባ ያለውን በቀን 1 ሚሊዮን ዳቦ የመጋገር አቅም ያለው የዳቦ ማምረቻን ጎብኝተዋል። ጠቅላይ ሚኒስትሩ በገልጻቸው በቀጣይ በተለያዩ ክፍለ ሀገራት 10 የሚደርሱ ግንባታዎች እንደሚከናወኑ ገልጸዋል። ጠቅላይ ሚኒስትሩ በድንገትም እማማ ፍሽካ ምግብ ቤት ተገኝተዋል። በተለምዶ ዶክተር አብይ ተብሎ የሚጠራውንና በስማቸው የተሰየመውን ምግብ ከሰሜን ማዘጋጃ ልጆች ጋር ተቋድሰዋል። ጠቅላይ ሚኒስትሩ ከማማ ፍሽካ ማዕድ ወደ ማማ ከተማቸው በሻሻ ነበር ያቀኑት። በሻሻ ኦልማን ቢላሻ ብለው በመደመር መንገድ መጻፋቸው የገለጹት የልጅነት ቄ የትውልድ መንደራቸው ሲደርሱም ህዝቡ በተለየ ፍቅርና ድንጋጤ ነበር የተቀበላቸው። ጠቅላይ ሚኒስትር አብይ አህመድ ህዝብና መንግስትን አምነው በስድስተኛው ሀገራዊ ምርጫ ላይ የተሳተፉ የፖለቲካ ፓርቲዎችን አመሰግናለሁ ሲሉ ከደምጻ ሰጣ ስነ ስርዓት በኋላ ሐሳባቸውን ገልጸዋል። ጠቅላይ ሚኒስትር አብይ እንዳሉት ምርጫው ካርባ መገናኛ ብዙሃን በተለያየ ማከላት በቀጥታ የዘገቡ የሰሩበት መንገድ ህዝቡ ምርጫውን በግልጽነት እንዲከታተል የሚያስችል ነበር። ተለያዩ የውጭ ጫናዎችን ተቋቁመው መንግስትና ህዝብን አምነው በመርጫው ሂደት ላይ ላሉና ተፎካካሪ ሆነው ለቀረቡ ፓርቲዎች ክብርና ምስጋና ይገባቸዋልም ብለዋል። ምርጫ ቦርድ የሚያጋጥሙ የሎጂስቲክ ችግሮችን ተቋቁሞ ምርጫውን ስኬታማ ለማድረግ የሄደበት ርቀት የሚያስመሰግነው እንደሆነም ገልጸዋል። ጠቅላይ ሚኒስትሩ ችግኝ እየተከልን ዲሞክራሲን ተክላለንም ብለው ሐሳባቸውን አጠቃለዋል። በርካታ መራጮች በተገኙበት ስድስተኛው ሀገራዊ ምርጫ በበርካታ ኢትዮጵያውያን ታጅቦ እየቀጠለ ነው። ብዙዎች በዚህ ምርጫ ላይ የተለያዩ ሐሳቦችን ካሉበት የምርጫ ጣቢያ ሆነው ሲያስተጋቡ ተሰምተዋል። ተከታዩ ሐሳብም የጋዜጠኛ ማህመድ ሐሰን ነው። ለመሰነባበቻችን እንካችሁ እውነትም ያውቁንም ጎበዝ ከተሰለፍኩ 4 ሰዓት እየሆነ ነው። እስካሁን የመምረጥ ተራል ደረሰኝም። ህዝቡ በጽናት እየመረጠ ነው። ይህንን ህዝብም ሆነ ትውልድ የመገምገም የመናገር የመዝለፍ ሞራል ያለው ማን ይሆን? እኔ እንኳን ወገቤ መንቀጥቀጥ ጀምሯል። አልፋ ዛውንቶች ከኔ ቀድሞ መጥተው በጽናት ቆመው ሲመለከት ግርምትም እንባም ተናንቆኛል። አንዳች ታምር ያላት ሀገር መሆኗ በደም ቢገለጣል። አዎ ማማዬ ጸናችሁ አልፎች ግን የማናውቃቸው ከኛ በተሻለ ስለጸኑ ነው። አዎ ኢትዮጵያውያን ዛሬም ለዓለም ትልቁን ሀቅ እያስተማሩ ነው። ሁሉም ነገር ሰላም ነው። እንቅስቃሴዎችም አሉ። የህዝቡ ጽናትና ተስፋም የሚገርም ነው። ኢትዮጵያ እየመረጠች ነው። ኢትዮጵያ አሸንፋለች። አዎ በእናቶችና በአባቶች በጽኑ ኢትዮጵያውያን ታጅቦ ምርጫው ይደረጋል። ሰሚዳችን ምርጫው በሰላም ተጀምሯል። በሰላም እንዲጠናቀቅ ያላትን መልካም ምኞትም ኮዲሁ እንገልጻለን።
ውድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን ሰብስክራይብ በማድረግ የደወል ምልክቷን በመጫን ለዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።